ተጠየቀ በአንድ ወቅት እኮ ታስሮ እስር ቤት ውስጥ ግን እምነቱ ተፈትኖበታል ምንድነው እምትመጣው አንተ ነው ወይስ ላንጠብቅ አንዳንድ ጊዜ ዙሪያው ገደል ሲሆን ተስፋ ስንቆጥ ኤልዛቤል በዛ በኩል አካብ በዚህ በኩል ካህናተ ጣዖታት በዚህ በኩል ሲነሱብን ዘመን ሲከፋ ቀን ሲጨልም ሰማይ እንደ እንቅርት ሲደፋ እግዚአብሔር ምን ነው ዘገየ ብለን እምንንገራገጭበት ጊዜ አለ ይሄ ማለት ሰው የመሆናችን ውሃልክ እንጂ ቤተ ክርስቲያኒቷን የመወከል ጉዳይ አይደለም አንድ ደካማ አገልጋይ ብታዩ አገልጋዩን አይታችሁ አትሉ እንዴ ከፍጹምነት የሚጀምር የለም ከጎዶሎነት ወደ ፍጹምነት ነው የሚሄደው ከፍጹምነት ከጀመረም ወደ መጉደል ነው የሚሄደው